ሰላም እንዴት ናችሁ? ሰላም ውድ ለኔስ ቴክ ተከታታዮች፣ ብዙዎቻችን ስልካችን ቦታ እየሞላ ከተቸገርን ዛሬ አንድ መፍትሄ ይዤላችሁ መጥቻለሁ። ገራሚ የሆነ አፕሊኬሽን አስተዋውቃችኋለሁ። ወደ ቪዲዮ እንለፍ። እሺ ሁላችንም በጣም የምንቸገርበት አንድ ነገር አለ። ስቶሬጅ ነው። በጣም ብዙ ጊዜ የሚቸግረን ክላውድ የሆኑ ክላውድ ባካፕ ያላቸው ምናምን አፕሊኬሽኖች አሉ። ከነሱ የተሻለ ደግሞ እዛው ስልካችን ላይ ያለ ግን ቀላል መፍትሄ የሚሰጠን አንድ ምርጥ አፕሊኬሽን አሳያችኋለሁ። በተለይ ስልካችን ላይ ቦታ የሚይዙት ከፍተኛ ቦታ የሚይዙት ቪዲዮዎች ናቸው። እነሱ እንዴት እንደምናሳንስ ነው ማሳያችሁ። ጉግል ፕሌይ ስቶር ላይ ትገቡና ቪዲዮ ኮምፕሬሰር ብለን ሰርች እናደርጋለን። እዚህ ጋር እንደምታዩት ነው። ብዙ አማራጭ ይመጣላችኋል። እኔ ማሳያችሁ ሁለተኛ ላይ ያለችዋን ነው። እናንተ ጋር ሶስተኛ አራተኛ ሊሆን ይችላል። እኔ ኢንስታል ስላልኩት ኦፕን ነው የሚለኝ። ከፍተኛ ሬቲንግ ነው የተሰጠው፣ 4.6 ከ5 የተሰጠው። 1 ሚሊዮን ሰው አውርዶ ይጠቀማል። ጥቅሙን ደግሞ እናንተም ይህን ቪዲዮ ካያችሁ በኋላ በደንብ ስለሚገባችሁ ያው እናንተም ተጠቃሚዎች ትሆናላችሁ። እንደምትወዱ ተስፋ አደርጋለሁ፣ አልጠራጠርም። እሺ ኢንስታል ስላደረኩት ወደ አፕሊኬሽኑ እገባለሁ። አፕሊኬሽኑ ልክ ስትገቡ ይሄንን የሚመስል ነገር ያመጣላችኋል። ኮምፕሬሰር የሚለው ውስጥ ትገባላችሁ። በቀይ አይከን ያለው እዚህ ጋር ፋይል እንድትመርጡለት ይጠይቃችኋል። ምንድነው እዚህ ጋር የምታደርጉለት ፋይል ትመርጡና ትሰጡታላችሁ። ከዛ ያንን ቪዲዮ ለምሳሌ በተለይ ቪዲዮዎችን ነው የሚሰራው። ቪዲዮን ፋይል መርጣችሁ ትሰጡታላችሁ። እዚህ ጋር እንደምታዩት እኔ አሁን 405 ሜጋባይት የሆነ ቪዲዮ መርጬለታለሁ። ከዛ እዚህ ጋር ባለው አማራጭ መሰረት እናንተ በፈለጋችሁት መርጣችሁ መቀየር ትችላላችሁ። እኔ ሚዲየም ፋይል ምናምን የሚለውን መርጬ ከታች የምታዩትን ኮምፕረስ ምትለዋል ጫናት አለው። የፈለጋችሁትን አማራጭ መጠቀም ትችላላችሁ። እዚህ ጋር ኦዲዮ ይደለት ወይስ አይደለት ምናምን የሚለውን መምረጥ ትችላላችሁ። እዚህ ጋር እንደምታዩት አሁን ኮምፕረስ ማድረግ ጀምሯል። ምንድነው አገልግሎቱ? በጣም ሃይ ኳሊቲ ሆነው የተቀረጹ በስልካችን ስንቀርጽ ለምሳሌ ከፍተኛ ቦታ ይዘው የሚቀመጡ ቪዲዮዎች አሉ። እነዛን ቪዲዮዎች ሚኒማይዝ በማድረግ ሳይዛቸው ሚኒማይዝ በማድረግ ግን ኳሊቲያቸው ምንም ሳይቀንስ ሚኒማይዝ በማድረግ እንዴት ሚኒማይዝ እንደምናደርግ አሁን ባሳያችሁ መንገድ እናደርጋለን። ግን ሚኒማይዝ በማድረግ በጣም አነስተኛ በሆነ ሳይዝ እንዲቀመጥ ያደርጋል። እዚህ ጋር እንደምታዩት ነው። ትንሽ የመረጣችሁ ቪዲዮ ትልቅ ከሆነ ደቂቃዎች ምናምን ሊወስድባችሁ ይችላል። ግን በጣም አሪፍ አፕሊኬሽን ነች። ፈጣን የሆነችው መቼ ነች። እሺ እኔ ላሳልፋት ብዬ ነው ትንሽ። አሁን ኦልሞስት ጨርሷል። 100% ኮምፕረስ ብሎኛል። አሁን ደግሞ ውስጥ ገብቼ ቪዲዮዎቹን የተደረገውንና ያልተደረገውን አሳያችኋለሁ። ያው ከ405 ሜጋባይት ወደ 22 ሜጋባይት ነው የቀየረው። የ22 ሜጋባይቱ እና የ400 ልዩነቱን እናንተ ራሱ ታያላችሁ። ምንም ልዩነት የሌለው ነው። አሁን ኮምፕረስ የተደረገውን ያው ቪዲዮ ኮምፕረስ የሚለው ገብቼ አሳያችኋለሁ።
ከወደዳችሁ ቻናሉ ከተመቻችሁ ላይክ፣ ሰብስክራይብ እና የቤል አይከኗን መንካት እንዳትረሱ። እወዳችኋለሁ። አመሰግናለሁ። መልካም ቀን